እሺ ታዲያ የሰርጉ ስነ ስርዓት የት ነው እየተካሄደ ያለው ትነግሪኛለሽ? አይውለ ምንም አታስብ እኔ አድራሻውን ሰጥቼ ወደዛ መሄድ ትችላለህ እንደውም አሁን ትደርሳለህ ግን ይሄን መረጃ በጣም እንደምትፈልገው ገብቶኛል አዚዝ ስለዚህ ምን ያህል ልትከፍለኝ ፍቃደኛ ነህ? ወይ ማሪ ሁሉም ነገር አሪፍ ይመስላል እንደውም እነተኛ ያባባ አዳራሽ ነው የሚመስለው በጣም አሪፍ አድርጋችሁ ነው ያሳባችሁት አዎ ይሄ ከተሳካ ደግሞ ብዙ ስደተኞች እዚህ መጋባት ሊፈልጉ ይችላሉ በያስባል አሪፍ ስራ ሊሆን ይችላል ሰላም ሙና እንዴት ነህ አብነር ደህና ነኝ እንዴት ነሽ ደህና ነኝ ሰፋዎቹ አሪፍ ይመስላሉ ኦ እሺ አሊስ የት ነው ድረስ እዚህ እየሰራ ነበር ልብስ ሊቀይር ሄዶ ነው ከሙሽራው ጋር ተመልሶ ይመጣል ስሚ ማሪያና አይተሻታል ወይ ማን እንደመጣ ተመልከት ሰላም ማሪያ ሰላም ሙና ሰላም ሳራ ማለቴ ማሪያ እኔ ነዚህ በማግኔቲክ ደስ አላለሽ ማን እንዴ ምን አድርጌ ነው ፈጣሪ ይሄም ይቀባኝ ውይ ምናልባት አለርጂክ ያለበትን ወጣት ወንዳሰቃይተሻል ወይም ደግሞ ምናልባት በጣም ውሸታም ስለሆንሽ ብቻ አላውቅም አይ እዚህ ምን ያደረክ ነው ደግሞ ዝም ብለ እንደጅላት ትብላ አሁን ደግሞ ከና ሊጋ ጓደኛ ሆንክ በቃ ከዚህ ምግብ ቤት አጠፋም እስቲ ወክተውኛ ቡነር እሺ ምን ላድርግ ሰው ሁሉ እኔን ወደደኝ እና እኔ ጥፋት ነው እንዴ ካንቺ ውጪ ኦ ሌሎች እኔን የሚወዱኝ ሰዎች መጥተዋል አንዴ ይቅርታ ውይ ውይ እስቲ ከመውራት በፊት ዋጥ ወይዘሮ ቴሬሳ እንዴት ነሽ ባክሽ አዎ ብሩኖ እዚዞች ሊመጣ ይችላል አዎ ስላገኘው ደስ ብሎኛል አንተም ስደተኞቹ መርዳት ፈልጋለሁ እንዳትለኝ ብቻ አብነር በተለይ ባረብና ባይሁዶች ምክንያት በእነሱ ምክንያት ጥሩ ነው አዎ እንግዲህ አብነር ሁሉንም ሰው ላስተዋውቃት ብዬ ነው እንዴ ቻው ቻው በሉ ሂዱ ሰላም ቴሬሳ ባላሎ ከተለያዩ ቦታዎች የመጡ ሰዎችን እዚህ ማየት በጣም ደስ ይላል። እኛ አንድ የትልቅ ቤተሰብ አካል ነን። እዚህ መናናቅም ሆነ መጣላት የሚባል ነገር የለም። እኔም ባግዝ በጣም ደስ ይለኝ ነበር። ተጨማሪ በጎ ፈቃደኛ ስለነበርኩ። ትሬዛ ባትደግሚ ይሻላል። ምክንያቱም ከነገ ጀምሮ እዚህ መስራት ሳይቀርም። በጣም አዎ። በለው በለው በለው። ይሄ ቦታ በጣም አምሮበት የለ እንዴ ሰዎች? አዎ ሁሉም ነገር ደስ ይላል። እማ ይሄ ታዋቂው አባት ዞራን ነው። የተቋሙ ዋና ዳይሬክተር ነው። እናቴ ትሬዛ ነች። ሰላም ትሬዛ። ስላገኘሽ ደስ ብሎኛል። አባቴ እናቴ ማገዝ ትፈልጋለች። እዚህ መስራት ትፈልጋለች። እኔ የፒያኖ ሙዚቃ መጫወትና ማስተማር እችላለሁ። እንግዲህ በጣም አሪፍ ይመስላል። እንኳን ደህና መጣሽ ወይዘሮ ትሬዛ። እዚህ ገና ችሎታቸው ያልታወቁ ችሎታ ያላቸው ሰዎች ልናገኝ እንችላለን። አመሰግናለሁ። ወደ ሰርግ እንኳን በሰላም መጣህ ጀሚል። በጣም ነው የማመሰግነው። በጣም ነው የማመሰግነው። እንዴት ነሽ? እንዴት ነሽ? እንዴት ነህ? ዶክተር ፋሩክ ሰላም። ድግሱ አሪፍ ነው አይደል? አመሰግናለሁ። ሰላም። ኦ ስጠብቀኝ ነበርው ሰው መጥቷል። እንዴት ነው ባክ ጓደኛዬ? በጣም ደህና ነኝ አብነር። ደህና ነኝ። ሰላም ማርያም። ምንድነው? ምንም ማለት የሆነ አውራሪስ ግሬን ረክቶ ይሄ በጣም ይቅርታ። አንዳንድ ጊዜ ኮአውራሪሶች ትናንሽ ነፍሳቶችን አያዩ። ምን ላደ? አንተ በቃ ተቆም ማለት በጣም አምሮብሻል። ነይ ጀሚልን ይዩ። አመሰግናለሁ። ቻው። እሺ ሼኩ መስማማት እንችላለን ወይስ አንችልም? በነገራችን ላይ አንቺ በጣም ደፋር ሴት ነሽ ወጣቷ ልጅ። እንግዲህ ምን ፈልገውን ነገር ለማግኘት ደፋር መሆን አለብን አይመስልህም? እንደምታሸንፊ ሁሉ ለተሸነፍም ትቻለሽ። እሱን እኔ ነኝ እንዲሳካ ማድረግ ያለብኝ። ትከፍላለህ ወይስ አትከፍልም? ላንቺ ምንም ነገር መስጠት አይጠበቅብኝም። ምክንያቱም እኔ አዚዝ አብደላ መረጃውን በነጻ ማግኘት ይችላል። አዎ ግን በጣም ብዙ ጊዜ ይወስድብሃል። አንተ ደግሞ የቸኮልክ ትመስላለህ። እሱ እንኳን እውነት ነው። አንቺ በጣም ብልጥ ሴት ነሽ ደፋርም ጭምር። እና ደግሞ በጣም ቆንጆ ልጅም ስለሆንሽ ባቀረፍሽው ሐሳብ እስማማለሁ። ይሄው አለቃ። የሰርጉ አድራሻ ይሁንና Thank you.
የኔ ልጅ እዚህ ባትመጣ ይሻል ነበር። አንተ ስታዝም ማየት አልፈልግም። ዋናው ነገር ላይላ ደስተኛ መሆኗ ነው ማየ። ዋናው ነገር እሱ ነው። ፋሩክ በነገራችን ላይ አንድ ላይ አብረን ኢብራ ፖየራ ብንሄድ ምን ይመስልሃል? እዛ ደስ የሚል ነው የሚመስለኝ። ደስ ይለኛል። በጣም ጥሩ ሐሳብ ነው። እንዲያውም ማሊና ሙናም ከኛ ጋር አብረው እንዲመጡሉ ነገራቸው ይችላል። እንደዛ ማድረግ እንችላለን። አው ልክ ነህ። እሺ አው አንድ ቀንኛ ሙዲ እንጋባ ይሆናል። የእውነትህ ነው አሊ? አምላክ በረከቱን ያድላችሁ። ሁለታችሁም ተባረኩ። አመሰግናለሁ። አመሰግናለሁ አባዬ። የኔ ልጅ አይኔ ብራናት። እሺ ጀሚል፣ ላይላን በደንብ ተንከባከባት። ጀሚል ወይ አምላኬ፣ ህይወቴንም ሰውቼ ቢሆን እንከባከባታለሁ። ቆንዲ አይኔ ነው ወይስ ያ አዚዝ ነው? አዚዝ ነው፣ አዚዝ ነው፣ አዚዝ ነው። ካሚላ፣ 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 ካሚላ። እኔ ተሳስቼ ነው ወይስ ሼክ አዚዝ አብድላ አሁን እዚህ ቤት ነው? አልተሳሳትክም ቤንጃሚን፣ እሱ ነበር። ካሚላ፣ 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 ምን ፈልጎ ነው? ምን ፈልጎ ነው? አላውቅም። ሚስቱ ነች፣ ስለዚህ ፈልጋታል። ግን ሊወስዳት ይሁን ሊገላት ምንም አላውቅም። ከየት ነው ያመጣሽው? እሱ ነው የሰጠሽ? አዎ። ካሚላ ምን አድርገሽ ነው ይህንን ሁሉ ገንዘብ ያገኘሽው? የሌላና የጀሚል ሰርግ የት እንደሆነ ነገርኩት። ወይኔ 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 ወይኔ! አታደርጊውም። አድርጌዋለሁ። አሁን ወደዛ እየሄደ ነው የሚሆነው። ካሚላ ይህንን ላምን አልችልም። ከዚህ አታመልጭም። እታያለሽ። እስቲ አታካብድ በእናት። ካስቸገርኩ ይቅርታ ኖርቤርቶ። ታውቃለህ ግን በጣም ተጨንቄያለሁ። ልጅ ሌላ ሴት እንደወደደ የነገርኩን ነገር ታስታውሳለህ? ልክ ነበርኩ። እና ስደተኛዋ ልሳትሆን አትቀርም። እሷ ዛሬ ታገባለች፣ እናሱም ደግሞ ወደ ሰርጉ ሄዷል። እዚህ ብቻዬን ትቶኝ ሄደ። ይህ የሚያስጠላ ነገር ነው ቫሌሪያ። ይባስ የሚያስጠላው ደግሞ ተሬሳ አብረው መሄዷ ነው። ቆይ ግን ለመሆኑ ሰርጉ የት እንደሆነ ታውቂያለሽ? ምንድን ያላችሁ? እና አሁን ደግሞ የፍቅር ዘፈን አለ። ወይኔ ፈጣሪ ያ ዘፈን! ቺዩሪቺ ሞንኩ ቺ ፕለርቺ መርቶ ቺ ያሌ ትሮፒ ከዶን ሶን ሲዮላ እመቤት እባክሽ አብረን ሂጂ እማዬ። ነይ እባክሽ ነይ። ሂጂ እማዬ፣ በጣም የምትወጂው ዘፈን እኮ ነው። ሂጂና ዘፈኝ እንጂ ሂጂ እባክሽ። ወይዘሮ ቴሌ እባክሽ፣ እመቤት ነይ እዚህ ጋር እባክሽ። ልስፈን ሂጂ እማዬ። አዎ ቺ ዩሪ ቺ ሞንቶ ቺ ፕለር ቺ መርቶ ቺ ያሌ ትሮፒ ከ ዶን ሊ ሶን ኢሲ ላ ፖ ዘኒ ቺ ሉኩ Jai madrugada Acorda Vem molhar meu colo Vou te consolar
አመሰግናለሁ ኤልያስ። እሻው እንደሳለሽ እናው መሄድ እንችላለን? ወይ ፈጣሪ እዚህ ምን ታደርጋለህ? ኖር ቤቱ እባክሽ። ስዘፍኝ ለማየት መጥቼ ነው። ይቅርታ መቤት፣ እዚህ የመጣሁት ላመሰግንሽና እንኳን እንደሳለሽ ለማለት ነው። አመሰግናለሁ። በጣም ቆንጆ ድምጽ ነው ያለሽ። አመሰግናለሁ። በጣም ደስ ብሎኛል። እኔም ደስ ብሎኛል። ቻው። እባክሽ እንሂድ እንሂድ። እናቴ ከዚህ የትም አትሄድም ኖርቤርቶ። እዚህ ውስጥ አልቃት ተግባብሩ። መሄድ ማትፈልግ ከሆነ እንድትሄድ ማረጋችልም። ምንም መብት የለህም። ቡርኖ እባክህ ልጄ፣ እንደዚህ አይነት አሪፍ ድግስ ማበላሸታ። እማዬ ከሱ ጋር ሄዳለሁ። እኔም በጊዜ መውጣት ፈልጌ ነበር። ቻው ልጄ፣ ነገ ደውልልሃለሁ። እሺ እሺ። ምግቡ በጣም አሪፍ ነበር። እኔ ምንም ነገር አልቀመስኩም። ምን በላ? እኔ ብዙ ነገር ነው የበላሁት። አሁን ደግሞ ሄጄ ኬኩን ልሞክረው። አንቺና አባቴ እዚህ ለምንድን ነው የመጣችሁት? ቫሌሪያ በቃ ሄጄ ትንሽ ኬክ ልብላ። ንገሪኝ። ለመዝናናት ነው የመጣሁት። ቤት ሆኜ በትዕግስት የምጠብቅ መስሎ ነበር። ስለዚህ ከአባቴ ጋር ጓደኛ ሆናችሁ ማለት ነው? በጣም አሪፍ ነው። የእናቴን ጥሩ ጊዜ አበላሽተሽዋል። አሁን መሄድ ትቻለሽ። አይ በፍጹም ከዚህ አልሄድም። ደስ የሚል ድግስ ነው። ሙሽሯን እንኳን ደስ አለሽ ብዬ ነው የምሄደው። ስሚ ቫሌሪያ፣ የላይላን ሰርግ አታበላሽው። ምክንያቱም እኔ በፍጹም አልፈቅድልሽም። እንዳታስቢው እሺ? እባክሽ ከእኔ ጋር የምትሆን ከሆነ አቶ ኤልያስ እንዴት ነህ? ወይዘሮ ኤሌና የምትመጪ አልመሰለኝም ነበረ። ትራፊኩ አስቸጋሪ ነበር። ኦ ስለደረሽ በጣም ደስ ብሎኛል። በሉ ላስተዋውቃችሁ፣ እቺ ባለቤቴ ሚሳር ትባላለች። እሷ ኤሌና ትባላለች፣ የሮድሪጎ ሚስት ናት። ውይ ስላገኘሁሽ ደስ ብሎኛል። እኔም በጣም ደስ ብሎኛል። ኬክ ትፈልጊያለሽ? ኦ አመሰግናለሁ። እሺ ልጆቻችሁ በጣም ቆንጆ ናቸው። በጣም እናመሰግናለን። እናመሰግናለን። ልጃችንን ብናስተዋውቅሽ በጣም ደስ ይላታል። ጓዶች ጓዶች፣ እባካችሁ አንድ ጊዜ ትኩረታችሁን ስጡኝ። አባት ዞራ ሊናገር ነው። በላ እንሂድ ኤልያስ፣ እንሂድ እንሂድ። አንድ ሁለት ነገር ልናገር ብዬ ነው እና እንደማላረዝመው ቃል እገባለሁ። ይህ መልእክት ለጀሚልና ለላይላ ነው። ጀሚል፣ ላይላ፣ እዚህ ተቋማችን ውስጥ የጋብቻ ቃለ መሐላችሁን ለመፈጸም በመወሰናችሁ ምን ያህል ደስ እንዳለኝ እንድታውቁ ፈልጋለሁ። የእናንተ ፍቅርና ደስታ ለሁላችንም ደስታ ነው። እናም ይህ ማዕከላችን ይባረካል። አንድ ሰው ለሌላ ሰው ከፍቅር በላይ ምንም ነገር ሊሰጥ አይችልም። ሁለታችሁም ታላቅ ደስታን ታገኛላችሁ ብዬ ተስፋ አደርጋለሁ። አሁን ከሚመጣው ልጅ ጋር ሌላ ሀገር ውስጥ በደስታ በፍቅር ትኖራላችሁ። መዝናናታችሁን ቀጥሉ። እንግዲህ የጀሚልና የላይላ ትዳር የአብርሃምና የሳራ ይሁን። እሺ ዝግጁ ናችሁ? በሉ አሁን ቁጠሩ፣ አሁን ቁጠሩ፣ ጀምሩ። እሺ ጀምሪ። አንድ ሁለት ሶስት። Ah.
ሄደን ደንሳም ይሳድ እ አይ ኤልያስ በጣም ነው ደከመኝ አንዴ ብቻ ነው ዴ እባክሽ የኔ ውድ በቃ ሊዳ ሂድና ተዝናና ሂድ እሺ እሺ ባሉን ጃዝነኩት አዝነኩት አው እንደሱ ባሉን ጃዝነኩት ምሳድ ስልኬ ማንሳት አለብኝ። ጨፍሪ። ሄሎ ሄሎ፣ ምን አልከ ልጅ? ምን እስቲ ትንሽ ጮክበል ቤንጂ። አባዬ አባዬ፣ በስተመጨረሻ ማነሳ። ሁሉም ሰው ጋር ስደውል ነበር ግን ማንንም ሰው ያነሳ መናኔ አዚዝን አየሁት። አዚዝ ላይላን የሚፈልጋት ሼክ አባዬ የያቴ ቤት ውስጥ ነበር እና አክስቴ ካሚላ ሰርጉ ያለበትን ቦታ አድራሻ ሰጥተዋለች እና ወደዛ እየመጣ ነው። እየሰማኸኝ ነው ቤንጂ? ምንም ነገር አይሰማኝም፣ ሙዚቃው በጣም እየጮኸ ነው። አንተ ወደዚህ ና ቤንጂ፣ ድግሱ አሪፍ ነው፣ በጣም ተወደዋለ ቤንጂ። ወይ ዘጋው እንዴ? አይሆንም። ኬታ ነው ምንድን ነው የተፈጠረው? ምንም፣ ቤንጃሚን ደውሎ ነው። አለ መምጣቱ ቆጭቶት ነው የሚሆነው። ሊመጣ ፈልጎ መሰለኝ። ፖሊስ መጥራት አለብኝ ልደውል። በቃ